እሺ አሁን በስክሪን ላይ የምትመለከቱት ጥያቄ ደግሞ 4:2-3 እና 4:2-5 እንድናባዛ ነው የሚያዘን። ከዚህ በፊት እንግዲህ በተመለከትነው የexponent property ወይም ደግሞ behavior ጠባይ መሰረት አድርገን ቤዛችን ተመሳሳይ በሚሆንበት ጊዜ exponent እንዴት እናባዛለን ተባብለን በተነጋገርነው መሰረት ቤዙ ተመሳሳይ ከሆነ በማባዛት ጊዜ እንደምረዋለን exponent-ን ወይም ደግሞ አርቢውን ተባብለናል። ስለዚህ 4 ንጽፍና -3+5 አደርጋለሁ። ይሄ ማለት 4:2 ማለት ነው። አሁን ይሄ ማለት ምንድነው? ሌላ አሳገላለጽ ይኖርዋል ወይ ብለን ስንል ምክንያቱም ኔጌቲቭ ኤክስፖነንትስ ላይ ደግሞ በተመለከት ነው ምሳሌዎች መሰረት አሁን ለምሳሌ 4b-3 በዚህ መልኩ ሊጻፍ ይችላል 1/4:3 ተብሎ ሊጻፍ ይችላል። ይሄ ሲባዛ 4:5 ሊሆን ይችላል። ስለዚህ ይሄ ሲተነተን 1/4 ጊዜ አበዛዋለሁ እንደዚህ አድርጌ ከዛ ሲባዛ አሁን ደግሞ 4/5 ጊዜ እንደዚሁ አበዛዋለሁ እንደዚህ አድርጌ አደርጋለሁ። ስለዚህ አሁን እቺኛው 4 በዚህ እቺኛው በዚህ እቺኛው በዚህ ይጣፋሉ። ስለዚህ የሚቀረኝ ሁለቱ 4ዎች ብቻ ይሆናሉ ማለት ነው። ከላይ ላዕሉ ላይ ያሉት ሁለቱ 4ዎች ብቻ ናቸው የሚቀረኝ። ስለዚህ ይሄ ማለት 4:2 ላራኩል ይሆናል ማለት ነው። ከዛ ደግሞ ሌላ እስቲ ምሳሌ እንመልከት። በቫሪየብል ወይም ተለዋጮችን ተጠቅመን ደግሞ እንመልከት። ለምሳሌ እንደዚህ እንበል a:-4 ሲባዛ a:-2 እንበል። ይሄ ማለት የጋራ ወይም ተመሳሳይ የሆነ ተራቢ ቁጥር ስላለ ወይም ቫሪየብሉ ተመሳሳይ ስለሆነ መደመር እንችላለን። ስለዚህ -4+2 ይሆናል ማለት ነው። ይሄ ማለት a:-2 ማለት ነው። አሁን ልክ ደም እንዳደረግነው ይሄንንም ተንትነን ማየት እንችላለን። ይሄ ማለት ምን ማለት ነው? 1/a^4 × a^2 ማለት ነው። ይሄ ማለት ደግሞ 1/a^4 ጊዜ እንደዚህ አድርጌ አበዛለሁ ከዛ ሲባዛ 2 ጊዜ እዚህ ጋር a አለ። ስለዚህ እቺኛው a በዚህ ይሄኛው a በዚህ ይሄድና የሚቀረኝ ምን ይሆናል? 1/a^2 ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? a^2 ከ-2 ጋራ እኩል ነው። ከዚህ በፊት በተመለከት ነው የኤክስፖነንት ህግ መሰረት ማለት ነው። አሁን ደግሞ የዲቪዥን ወይም ደግሞ የማካፈልን ደግሞ ምሳሌ ተወስነን እንመልከት። ለምሳሌ ምን እንበል? 12/-7/12/5 እንበል። አሁን ይሄ ሁለቱም ቤዙ ላዕሉም ታህቱም አንድ አይነት ስለሆነ እናደርጋለሁ 12 እና -7 -5 አደርጋለሁ። የቅድም ተነጋገርነው የታህቱን ኤክስፖነንት ከላዕሉ ኤክስፖነንት ላይ ነው የምንቀንሰው በተባባልነው መሰረት ማለት ነው። ይሄ ማለት 12/-2 ይመጣል። እዚህ ጋር ሁለት ኔጌቲቭዎች እንደዚህ በተከታታይ ስናገኝ ፖዚቲቭ ስለሚሆን -7+5 ነው የሚሆነው። ይሄ ማለት 12/2 ይሆናል ማለት ነው። በሌላ አጻጻፍ ደግሞ ይሄ ምን ማለት ነው? እንደዚህ እንበል 12/-7 1/12/5 ማለት ነው። ይሄ ማለት ቀድም በተነጋገርነው መሰረት ወይም በሌሎች ቪዲዮዎች ባየነው መሰረት ኔጌቲቭ ኤክስፖነንቶች ሲሆኑ በዚህ መልኩ መጻፍ እንደምንችል ስለያየን ይሄ ማለት ነው። ስለዚህ ይሄ ማለት ደግሞ ምን ማለት ነው? 12/-7 × 12/5 ማለት ነው። አሁን ሙሉ መልቲፕሊኬሽን ወይም ብዜት ሆነልን። ስለዚህ ይሄ ማለት ምን ማለት ነው? 12ን ወስድና -7+5 ማድረግ እችላለሁ ማለት ነው። ይሄ ማለት 12/2 ይመጣል ማለት ነው። ሌላ ደግሞ በቫሪየብል
ወይም ደግሞ ተለዋጮች መሰረት አድርገን ደግሞ እንመልከት እስቲ ለምሳሌ እንዴ እንበል x raised to minus 20 over x raised to 5 እንበል አሁንም እዚህ ጋር ቤዛችን ተመሳሳይ ስለሆነ x ነውስትና minus 20 minus 5 አደርጋለሁ ስለዚህ ይሄ ማለት x raised to minus 25 ይሆናል ማለት ነው አሁን ቀድም በጻፍነው መሰረት ይሄንን ምን ማድረግ እንችላለን 1 over x raised to 20 over x raised to 5 ማድረግ እንችላለን ስለዚህ እዚህ ጋር በስተዋቂነት over 1 አለኝ ስለዚህ ይሄንን ሪስፕሮካል አድርጓለሁ ይሄ ማለት ምን ይሆናል 1 over x raised to 20 ሲባዛ 1 over x raised to 5 ይሆናል ስለዚህ ይሄ ማለት 1 over x raised to 20 ሲባዛ x raised to 5 ይሆናል ማለት ነው። እቺ ማባዛት ናት ጥገው ያለው ደግሞ x ነው። ስለዚህ ይሄ ማለት 1 over x raised to 25 ማለት ነው። ይሄ ደግሞ ከምን ጋር እኩል ነው? ከ x raised to minus 25 ጋር እኩል ነው ማለት ነው። ስለዚህ በሁለቱም መንገድ ብትሄዱ በዚህኛው መንገድ በዚህኛው መንገድ እንዴት ተቀመንን بنሰራ እንደ ኤክስፖነንቶቹ እየበተነን በዚህ መልኩ بنሰራ ተመሳሳይ ውጤት ይመጣልናል ማለት ነው